ሚስቱን ሊመጠ ተመግባል ይሆንና አሉ። እሱ ግን መልስ ሆን ያለ ይህ በመጀመሪያ ወንድና ሴት አደረጋቸው አለ። ስለዚህ ሰው አባትና እናት ሆነ ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል ምግባችሁ ምን ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት እግዚአብሔር ያጣምረውን እግዚአብሔር እንግዲህ ሰው አይመስለውም። ሰማይና ምግቢያት በአቃሌ ግና ማለት ጣሙ እየራገሙ ያሁን በግቡ ውስጥ ምስገናለን እግዚአብሔር